ከ240 ሺህ በላይ የማህበራዊ ድረገጽ ተከታዮች አሉት። በዩቲዩብ እንዲሁ የኢትዮጵያን የተመለከቱ ማህበራዊ፣ ፖለቲካዊና ኢኮኖሚ ጉዳዮችን በማንሳት ሰፊ ትንታኔ በመስጠት ይታወቃል። ጦማሪ ስዩም ተሾመ የዛሬ እንግዳይ ነው። በቆይታችን በርካታ ጉዳዮችን እያነሳን እየተወያየን ከእርሱ ጋር ቆይታ እናደርጋለን። በዋናነት ግን ከቅርብ ጊዜ ወዲህ ኢትዮ ዊክሊክስ የተባሉ ወይም እነዚህ የመረጃ ቀበኞች የተለያዩ ከፍተኛ የመንግስት ባለስልጣናትን የማህበራዊ ድረገጽ እያደረጓቸው ያሉትን የመረጃ ልውውጦች፣ የኢሜይል እንቅስቃሴያቸውን በሱ ማህበራዊ ድረገጽ እያወጣ ይገኛል እና እነዚህ መረጃዎች ደግሞ አንዳንዶቹ ለሀገር ስጋት የሆኑና ቅድመ ጥንቃቄ ሊደረግባቸው የሚገኙ ሆነው አግኝተናቸዋል እና የእነዚህ መረጃዎች ታማኝነት እስከምን ድረስ ነው? የትስ ነው የመረጃ ምንጫቸውና ሌሎች ሀገራዊ ጉዳዮችን እያነሳን ከእርሱ ጋር ቆይታ እናደርጋለን። ሰላምታችን በያላችሁበት ይድረሳችሁ። ጋሻው ፍንታው ነኝ። አብራችሁን ቆዩ። ስዩም፣ ለጊዜ በጣም አመሰግናለሁ። በርካታ ጉዳዮች እናነሳለን። በተለይ ከዚህ ከወቅታዊ የኢትዮጵያ የፖለቲካ ጉዳዮች ጋር በተያያዘ የስዩም ተሾመ ሕይወት አደጋ ላይ ነው የሚሉ ብዙ ወገኖች አሉና ለአንተም እየለጠፍካቸው ያሉ ሌሎችም እያወጡት ያለው መረጃ አለና ምን ተፈጥሮ ነው? እንግዲህ ምንም የተለየ ነገር የለውም። ያው ሁሌ ሰዎች በራሳቸው ሀሳቤ የማይፈልጉትን ነገር ስታወጣ፣ በዋናነት ደግሞ ያው እውነቱ ሲወጣ በውሸት የሚኖሩ ውሸትን እያሰራጩ የራሳቸውን አጀንዳ የሚያስፈጽሙ ሰዎች የመኖራቸውን ያህል እነዛ ሰዎች በአንተ ላይ የህልውና አደጋ ሊጋርጡ እንደሚችሉ የተገመተ ነገር ነው እና ስለዚህ በዛ ነገር እውነታው በመውጣቱ ሀገር የሚድን ከሆነ፣ እውነታው በመውጣቱ ህዝብ ተጠቃሚ የሚሆን ከሆነ፣ በዛው ልክ ደግሞ እውነታው በመውጣቱ ተጎጂ የሚሆን ወገን እንደሚኖር ማሰብ ነው። ያው ግን ደግሞ ያው እንደምትለው አይነት ነገር ሊያደርግም ሊያስብም ሊያስወራም ይችላል እና የተለመደ ነገር ነው እና ዋናው ነገር ግን በአላማ የምሰራው ነገር ስራ ትክክል ነው ትክክል አይደለም የሚለው ላይ ማተኮር ነው የሚሻለው። አንተ ማህበራዊ ድረገጽ እየተለቀቁ ያሉ በኢትዮ ዊክሊክስ በኩል ወይም እነዚህ የመረጃ ቀበኞች ሰብሮ አውጥተዋቸዋል የሚባሉ የተለያዩ የኢሜይል የመረጃ ልውውጦችን በአንተ በኩል እየለቀክ ነው ያለው እና እነዚህ ኢትዮ ዊክሊክስ እነማን ናቸው? ምን ያህልስ እየለቀቁት ያለው መረጃ ተጨባጭ ነው? የመጀመሪያው ነገር ኢትዮ ዊክሊክስ ማለት የኔ ድረገጽ ነበር። በመጀመሪያ ደረጃ ኢትዮ ቲንክ ታንክ ዶት ኮም የሚል ነበር። ያን ድረገጽ ዋና የሶሻል ሚዲያ ላይ ፌስቡክ ላይ ያለውን ገጽ እነዚህ መረጃዎችን ለማውጣት ነው የተጠቀምንበት ያለ ነው። እነዚህ መረጃዎች የሚወጡት ከየት ነው ብለን አልከው፣ ምናልባት እዛው ገጽ ላይ ከዚህ ቀደም አውጥተናቸው የነበሩ ውጭ ሀገር የሚኖሩ በዋናነት አሁን ያለውን ለውጥ የሚደግፉ ወደ 30 የሚጠጉ የአይቲ ባለሙያዎች አሉና እነዛ የአይቲ ባለሙያዎች በጋራ የሆነ ቡድን መስርተው ምንድን እያደረጉ ያሉት ለሀገር አንድነት፣ ለሕዝብ ሰላም ይጠቅማል ብለው የሚሉትን እና በሕዝብ ላይ የሚሰሩ ደባዎችን እናጋልጣለን የሚል ነው። ይህን አስመልክቶ ያወጡት መግለጫ ነበር ባለፈውና እነዚህ ሰዎች ከሚጠቀሟቸው መረጃውን ለመልቀቅ እና ወደ ህዝብ ለማድረስ ከሚጠቀሟቸው ፕላትፎርሞች አንዱ የኔ ገጽ ነው እና ያው ብዙ እንዳልከው ብዙ ተከታይ ስላለኝ አንጻራዊ ደግሞ ታማኝነትም ስላለው ጭምር በእኔ በኩል ይመጣሉ። እነዛን ነገሮች እኔ ደግሞ አይቼ አወጣቸዋለሁ። የማወጣቸው ነገሮች በዋናነት አንደኛ የሰዎችን የግል ፕራይቬሲ ግምት ማስገባት መቻል አለብህ። ለሀገርና ለህዝብ ጥቅም አንጻር መመዘን ያለብን ነገሮች አሉ። በጥቅሉ ግን ሲታይ ከሀገርና ከህዝብ ጥቅም አንጻር ሲታይ የግለሰቡንም ፕራይቬሲ ሊጥስ የሚችል ነገር ሆኖ ካገኘሁት አውጣዋለሁ ያን ነገር። ለምን በዋናነት ያ ግለሰብ እያደረገ ያለው የግል ጉዳዩን ብቻ አይደለም፣ በሀገርና ህዝብ ህልውና ላይ ተጽዕኖ ሊያሳድር የሚችልን ነገር ይዞ እስከወጣ ድረስ እና በዋናነት ደግሞ የመንግስት ኃላፊ ከሆነ ተጠያቂነቱ ለህዝብና ለመንግስት ስለሆነ የሚሰራውም በመንግስት በጀት በመንግስት ኃላፊነት ደረጃ ላይ እስከሆነ ድረስ ተጠያቂነቱ ለህዝብ ነው እና የህዝብን ሰላምና ደህንነት ሊያናጋ የሚችል የሀገርን ልዕሉናና ሉዓላዊነትና ህልውና ሊያናጋ የሚችል ነገር አድርጎ ሲገኝ ከተጣለበት ኃላፊነትና ግዴታ ውጭ እየሰራ ስለሆነ መጋለጥ ስላለበት ይጋለጣል ማለት ነው እና በዛ ሁሉ ተጠያቂነቱ አብሮ ይመጣል። ምንድን ነው መመዘኛ? አሁን እነዚህ መረጃዎች ይህኛው ህዝብን ይጎዳል፣ ይህኛው ህዝብን ይጠቅማል ብሎ እነዛን መረጃዎች በምን ሚዛን ነው የምትለካቸው? አንደኛ የግል ጉዳይም አለ የሀገር ሚስጥሮችም አሉበትና ምንድን ነው መለኪያ ያንተ?
እንግዲህ ምክንያታዊነት ነው፣ ሌላ ምንም እንትን የለውም። ምክንያት ራሽናሊቲ ነው። አንተ በራስህ እያንዳንዱ ሰው በራሱ ራሽናል ቢንግ ነው፣ ምክንያታዊ ፍጡር ነው። እና ባለህ እውቀት፣ ባለህ ግንዛቤ፣ ባለህ ግንኙነት ጭምር ነገሮችን ትመዝናለህ፣ አግባብነታቸውን ታያለህ፣ ትክክለኝነታቸውን ትፈትሻለህ። እና እነዚህ መረጃዎች ቢወጡ ብለህ እነዚህ መረጃዎች ቢለቀቁ ብለህ የምትላቸው ነገር ታደርጋለህ፣ እነዛ መረጃዎች ታወጣለህ። እና ለማንም ሰው አሁን ለምሳሌ ለአንተ እንደ አንድ ጋዜጠኛ ለአንተ የትኛው ትክክል ነው የትኛው አግባብ ነው ብዬ ልወስንልህ አልችልም። እርግጥ የራስህ የምትከተለው ስራና ደንብ የአሰራር ደንብ ሊኖርህ ይችላል። ያ እንዳለ ሆኖ ግን አንድ መረጃን መዝነህ አይተህ ገምግመህ ለማውጣትና ላለማውጣት የመወሰኑ የመጨረሻው የውሳኔ እንትኑ ያለው ያንተ የራስህ ግንዛቤ ላይ የራስህ ምክንያታዊ ሀሳቤ ላይ ነው። እና እኔም ከዛ አንጻር ነው ያን ነገር የማየው፣ ይህ መረጃ ቢወጣ ይጠቅማል አይጠቅምም ብዬ። በእርግጥ እንዳልከው ያንን ነገር አስቤ ሳረግ ልሳሳትም ደግሞ ትክክልም ላደርግ እችላለሁ። ሆኖም ግን ከተሳሳት ግን ይቅርታ ለመጠየቅ ችግር የለብኝም። ያንን ነገር ደግሞ ለማስተካከል ወደኋላ አልልም። ግን በዋናነት ያን ነገር አይተህ ገምግመህ እንትን ብለህ ኃላፊነትም ጭምር ወስደህ ነው የምታወጣው። እና ሲወጣ መሰረታዊ ነገሮች አሉ። የመጀመሪያ እንደ መርህ የምትከተላቸው ነገሮች አንደኛ ስለ ዜጎች መብት፣ ስለ ሀገር ጥቅም ማሰብ መቻል አለብህ። እሱ ማስቀደም አለብህ። ከግለሰብ እይታ፣ ከግለሰብ ፍላጎት፣ ከግለሰብ ጥቅም ይልቅ የህዝብን ሰላም፣ የህዝብን ደህንነት፣ እንደ ሀገር ደግሞ የሀገርን ህልውና፣ ከዛም አልፎ በህዝቦች መካከል በሚኖረው ግንኙነት ላይ በእኩልነት መርህ ላይ የተመሰረተ መሆን አለበት። በፍትህ ላይ የተመሰረተ መሆን አለበት። ያንተን ፍትህ የሚጋፋ መሆን የለበትም። ያንን ሳወጣ አንተ ራስህ ነው መጀመሪያ የምትቃወመኝ። ስለዚህ እየወጡ ያሉ መረጃዎች ጸረ ህዝብ የሆኑ እንቅስቃሴዎችን፣ ህዝብን የማይጠቅሙ የሚደረጉ እንቅስቃሴዎችን አሁን አንተ እያወጣው አለ ያልከኝና፣ አንዳንድ ደግሞ እየወጡ ያሉ መረጃዎች አሉ። በተለይ ከፍተኛ የሚባሉ የህወሓት ባለስልጣናትን እያደረጓቸው ያሉ የግል ህይወቶችን የተመለከቱ መረጃዎች እየወጡ ነው እና እነሱ ምን ያህል እውነት ላይ የቁ እውነትነታቸው ምንም ይሄን ያህል የሚያጠራጥር ነገር አይደለም። ምክንያቱም ብዙ ጊዜ ያው እውነታው መረጃው ከወጣው መረጃ ይልቅ መረጃው የመጣበትን አግባብ እያነሳህ ነገሮችን ለማዛባትና የተዛባ ግንዛቤ ለመፍጠር በዚሁም ደግሞ አጋጣሚ የተሳሳተ መረጃ ነው ብለህ ነገሮችን ለማራገብ ትጠቀምበት ይሆናል። ይህን የሚያደርጉት ደግሞ የተለያዩ የቲፒኤልኤፍ ደጋፊ ነው ሊቃኖች አሉ፣ ባለስልጣናት አሉ። ያ እንዳለ ሆኖ ግን መረጃው ትክክለኛ ከራሳቸው ኢሜል አድራሻ የወጣ የተጻፈበት ቀን፣ ግልባጭ የተደረገበት ቀን እና ራሳቸው ባለቤቶቹ ራሱ በአደባባይ ወጥተው ዲናይ ሊያደርጉት የማይችሉ ተጨባጭ ማስረጃ ነው፣ ሊክዱት የማይችሉ ተጨባጭ ማስረጃ ነው። ያ ማስረጃ ደግሞ መታሰብ ያለበት ነገር በከባድ ወንጀል ሊያስጠይቅ የሚችል ነገር ነው። አየ እኛ ሀገር ይሄ ፖለቲካውም ግንዛቤውም ሁሉም ነገር የህግ ተጠያቂነቱም በጣም የላላ ስለሆነ የዲሞክራሲ ሂደቱም ገና ጅምር ስለሆነ እንዲህ ያሉ ነገሮችን እንደ ትልቅ ነገር ወስዳ ነው። ፕሬዚዳንት ዶናልድ ትራምፕን ብትመለከተው ከራሽያው ፕሬዚዳንት ጋር ተደዋውሎ በእጅ አዙር የምርጫ ተወዳዳሪውን ክሰስልኝ ብሎ ስላሰበ እና እንዲከሰስለት ጥያቄ ስላቀረበ ነው ይህ ሁሉ ወደ ኢምፒችመንት የገባው። የእኛ ሀገር እኮ የህወሓት ከፍተኛ ባለስልጣናት ከኦሮሞ ሊቃን ጋር ተመሳጥረው ይሄን ሀገር ሁከትና ብጥብጥ ለመፍጠር በዚህም አጋጣሚ እስከ 86 የሚደርስ ሰው ህይወት እንዲጠፋ ምክንያት የሆነ ሸርና ዳባ ሸርና አሻጥር የሚዘረጉበት እኮ ነው። ያ ደግሞ በትክክለኛ በኢሜል ልውውጣቸው ውስጥ በግልጽ የተገኘ ነገር ነው። ይሄንን አለማጋለጥ ነው ወንጀል የሚሆነው። ይህንን ማጋለጥና ህዝብ ይህንን እንዲያውቅና ህዝብ ይህን አውቆ ደግሞ መሪዎቹ ምን አይነት ሰዎች እንደሆኑ ተገንዝቦ በቀጣይ መውሰድ ስላለበት ነገር ማሰብ ነው እንጂ ይህን አለማውጣት በራሱ ህገ ወጥ ነው። ይህን ማውጣት ግን ለህዝብና ለሀገር ደህንነት ጥብቅና የመቆሚያ ልክ ነው። ግን እነዚህ መረጃዎች ቀድሞ የሚታወቁ ከሆነ የተለያዩ ያደረጓቸው የመረጃ ልውውጥ ኢሜላቸው ተሰብሮ በዚህ ደረጃ መረጃው ወደ አንተም ቀድሞ ከደረሰ አንተም ለብዙዎች አጋርተሃል፣ ከፍተኛ የመንግስት ባለስልጣናትም ይህንን መረጃ ያዩታል ብዬ አስባለሁ እና ችግሩን ለምንድን ነው ቀድሞ መከላከል ያልተቻለው? በእርግጥ እንግዲህ ይሄ ነገር የመጀመሪያው ነገር ይኸውልህ፣ ችግሩ ከመከሰቱ በፊት ነው ይሄ ነገር የወጣው ማለት አንችልም። ምክንያቱም ችግሩ ሲከሰት የመጀመሪያው ነገር የራሱ የሆነ ግምት ይኖራል። ነገሮችን ታያለህ፣ አካሄዳቸውን ትመለከታለህ። ያን አጥንተህ በዛ ላይ የተመሰረተ ግምት እኔ ለምሳሌ የጀዋር ተከበብኩ ያለለታ ሌሊቱ ሙሉ አልተኛውም ቁጭ ብዬ ነገሮችን ስከታተል ነበር። ያየሁት እና ያሰብኩት ነገር ምንድን ነው?
እንደው መንግስት የማይሆን ሙከራ እንደሞከረ ትክክል እንዳልነበር አድርገን ሳስተብ ስጽፈም የነበረው መንግስት ኃላፊነት የጎደለው ነገር ማድረግ የለበትም። ሰውየው ማናገር ካለበት በቀን ጠዋት በህግ አግባብ ይሉ ነው ማናገር ያለበት ስለ ነበረው። በማግስቱ ነገሮች ሲጣራ የከበበውም የለ የተፈጠረ ነገርም የለ። እዚህ ልክ በማግስቱ ሁከትና ብጥብጥ ሲነሳ ግን ህወሓቱ ጥቅምት 4 ያወጡት መግለጫ መልሰው እንደ አዲስ ቆርጠው ከዚህ ከሁከቱና ብጥብጡ ጋር አብሮ ሊሄድ የሚችለውን ፓርት ብቻ አጉልተው በፌስቡክ ገጻቸው ላይ አወጡት። አሁን ግንኙነቱን ታያይዛለህ፣ ሁለቱን አያይዥ ነው ይሄ በህወሓትና በእነዚህ አክራሪ ኦነግ ደጋፊዎች ወይም ደግሞ በእነ አቶ ጀዋር መሐመድ የጋራ በቅንጅት የተሰራ ስራ እንደሆነ ያወቁት። ኦኬ፣ ይህን ነገር እየደጋገም ስንገፋው ይህን ነገር እንግዲህ ስፔኩሌት ነው የምታደርገው ነገሮቹ ይሄ ግንኙነት አላቸው ብለህ ስትል እነዚህ ቅድም ያልኩ ወገኖች ምንድን ያደረጉት ሀክ አድርገው ነው የገቡት። ሲገቡ በግልጽ የተቀመጠ እንደሆነ ኦክቶበር 22 ወይም ጥቅምት 11 እዚህ ሀገር ጠቅላይ ሚኒስትሩ ወደ ውጭ ሀገር እንደሚወጣ፣ ጠቅላይ ሚኒስትሩ ወደ ውጭ ሀገር ሲመጣ ጀዋርም ቤቱ እንደሚሆን በዛን ዕለት በዚህ ሁኔታ ላሰቡት ላቀዱት ነገር ተግባራዊ ለማድረግ ምቹ ሁኔታ እንዳለ በግልባጭ ለጀዋር ለራሱ እያሳወቁት፣ ያ ማለት ጀዋር ራሱ በቀጥታ ተሳታፊ ነው ማለት ነው ጉዳይ ውስጥ ወይም ደግሞ ያውቃል እንዲያውቅ ተደርጓል ማለት ነው። እና በቅንጅት ሁከትና ብጥብጥ በማስነሳት በቀጥታ እንግዲህ ከ86 የሚሰው ሰው ጠፍቷል። ያንን ነገር ለማድረግ የተሰራ የተጠነሰሰ ሴራ ነው ይሄ። እንግዲህ እንዳልኩ በሂደት እየተገለጠ የመጣ ነው። ህዝቡ ይህን ካወቀ፣ መንግስትም ይህን ካወቀ፣ እነዚህ ሰዎች እጃቸው ካለ በህግ አግባብ ተጠያቂ የማይሆኑበት ምክንያት እኔ አይታየኝም። ምክንያቱም ይህን ነገር ጠንስሰው አቅደው አስፈጽመው በበጀት ደግፈው በሀሳብ አቀናብረው ነው ዜጎች እርስ በርስ በአሰቃቂ ሁኔታ እንዲገደሉ የተደረጉት። ስለዚህ እንዳልኩ የተደረሰበት ነገር በሂደት በምርመራ በስፔኩሌሽን በጥረት በመጎርጎር የተገኘ ነገር ነው። ቀጣዩ እርምጃ ደግሞ የህዝብና የመንግስት ነው የሚሆነው። እነዚህ መረጃዎች በዚህ ደረጃ ይፋ መሆናቸው ጥቅምም የራሳቸውም ጉዳት ይኖራቸዋል ብዬ አስባለሁ። እና ምንድን ነው ያላቸው ዋጋ? ህወሓት ማፊያ ቡድን ነው። በባህሪው የማፊያ ባህሪ ነው ያለው። በአፈጣጠሩም በአደረጃጀቱም እዚህ ደረሰበትም የአጠቃላይ አሰራር ሂደቱ ራሱ የማፊያ ባህሪ ነው ያለው ብለን ስንል ለብዙዎች ግር ይላል። አሁን ደግሞ የማፊያ አይደለም፣ አሁን ደግሞ ትክክለኛ አሸባሪ እንደሆነ ነው በግልጽ የሚያሳየ። ሁከት ለመፍጠር ሽብር ለመፍጠር አቀናይቶ አስቦ ፕላን ሰርቶ ሰዎች አደራጅቶ ነው ይህን ነገር ሀፕን ያለ ይህን ነገር የተፈጸመው ገብቷል። ይሄ የሽብር ባህሪ ነው ነው። ስለዚህ ህዝቡ ይህንን እውነታ ሲያቅ ገብቷል። መንግስትም በዚህ ላይ ተጨባጭ መረጃ ሲደርሰው ሳንወድ በግድ እንዲህ ያሉ አሸባሪ ቡድኖችን በህግ አግባብ ተጠያቂ የሚሆኑበትን በህዝብም ማህበረሰቡም ደረጃ ጫናና ግፊት የሚያደርግበትን መሰረት ይፈጥራል፣ ምክንያት ይፈጥራል ማለት ነው። አሁን አንተም በማህበራዊ ድረገጽህ ያልከው ያለው ነገር አለ። በጣም ብዙ ገና ያልወጡ የኢሜይል ልውውጦች አሉ ስትል አንተም ድረገጽ ላይ እያነሳ ነው። እና የእነዚህ የኢሜይል ልውውጦች የሀሳብ መዳረሻቸው ምንድን ነው? እንዳታወጣቸው ሲያደረገ ነገር ምንድን ነው? ለህዝብ በማሰብ ነው የመጀመሪያው ነገር። ይኸውልህ እነዚህ መረጃዎቹ ስንከፍታቸው ምንድን ነው የምናገኘው? የመጀመሪያ ደረጃ ያው የመንግስት ኃላፊ እስከሆንክ ድረስ ድርሻና ኃላፊነት ግዴታ ነው ያለብህ። በነገር ላይ የመንግስት ኃላፊ ከሆንክ ግዴታ ነው ህዝብና ሀገርን የማገልገል ግዴታ ነው ያለብህ። ያንን ግዴታህን የማትወጣ ከሆነ ያንን ነገር ተከታትሎ ማጋለጥ ደግሞ የኛ ግዴታ ነው። ኦኬ፣ ያንን እያደረግን ያለው እዛ ውስጥ የተገኙት ነገሮች ምንድን ናቸው? በእርግጥ እንዳልኩ ምን ያህል የሞራል ዝቅጠት ውስጥ እንዳለን ነው በግልጽ የሚያሳየን። ምን ያህል በተንኮል የተጠለፈ የፖለቲካ ማህበረሰብ እንዳለን ነው የሚያሳየን። ምን ያህል እንደ መንግስት ነን ብለን ኃላፊነትና ድርሻ የሰጠናቸው ሰዎች በምን አይነት ተራና ርካሽ በሆነ ተግባር ውስጥ ተመስጠው እዛ ውስጥ ምን አይነት ነገር ሲያቦኩ እንደሚሉ ነው የምታየው። አሁን በየቦታው የፖለቲካ ሊቃን ነን የሚሉ የፖለቲካ መሪዎች ነን ብለን የምናያቸው ሰዎች በምን አይነት የተሸረበ የጽንፈኛ ብሔርተኛ አመለካከት ውስጥ እርስ በርስ ተጠላልፈው ያን ብቻ ህዝብን እና ሀገርን የፖለቲካ ቁማር መጫወቻ መደራደሪያ አድርገው እንዳቀረቡ ነው የሚያሳየ። አንተ ህዝብና ሀገር የመጨረሻው አልቲሜት የመጨረሻው ደረጃ ነው። የህዝብ ህልውና ላይ ከመጣ ያ የመጨረሻ ደረጃ ነው። ህዝብን ይሄን ነገር ካላደረግክልኝ ህዝብን አሸብራለሁ ብለህ የምትል ከሆነ አንተ አሸባሪ ነህ።
ይሄን ነገር ማታረግልኝ ከሆነ የሀገሪቱ ህልውና አደጋ ላይ ወድቋል፣ ሀገሪቱ ተፈርሳለች፣ ትናዳለች ብለህ የምትል ከሆነ አሁንም አንተ አሸባሪ ነው። ምክንያቱም በህልውና ላይ እየመጣ ነው። ኦኬ። ስለዚህ እኔ አንተን ይሄን ነገር ተቀበለኝ እና ይሄን ካልተቀበልከኝ እገልሃለሁ ብዬ ምልህ ከሆነ እኔ እናንተ እያወራን እየተደራደርን አይደለም፣ እያሸበርኩ ነው ማለት ነው። ይሁን ብዬ ምልህ አክራሪ የሆኑ ብሄርተኛ ወላይታ በለው፣ ሲዳማ በለው፣ ኦሮሞ በለው፣ አማራ ወይም ትግሬ በለው፣ ሁሉም ማለት ነው በእንዲህ ያለ የሽብር ተግባር ውስጥ የተሰማ የሽብር ፖለቲካ ውስጥ የተሳተፉት ማለት ይችላል። እና ያንን ነው የሚያሳየው። ከዛ በተጨማሪ ደግሞ በጣም ርካሽ የሆነ የማህበረሰባችንን እሴትና ዋጋ እሴትና ቫሊዩ የማይገልጽ ተግባራቶችን ታያለህ። እነዛን ነገሮች ይፋ ስታወጣቸው በግለሰቦቹ ስብዕና ላይ ከዛም አልፎ በቤተሰባቸው ከዛም አልፎ በማህበረሰቡ ላይ ከሚያደርሰው ጉዳት በላይ እንደ ማህበረሰብ የሚያደርሰው ኪሳራ የጎላ ስለሆነ ያንን የምትተወው ነገር ይኖራል። የምታልፋቸው የማታወጣቸው ነገሮች ይኖራሉ። ያ እንዳልኩ ግን ኢሚዲየት በሆነ አሳሳቢ በሆነ በማህበረሰብና በህዝብ ላይ ጥቅም ላይ የተጋረጠ አደጋ እንዳለ ስታስብና ህዝቡ ያንን ማወቅ አለበት ብለህ ስትል፣ መንግስትም ይህን ግን ሊያውቀው ይገባል ብለህ ስትል ያ ነገር ተወጠዋል። አሁን በወጡ መረጃዎች ላይ ደግሞ አብዛኞቹ በተወሰኑ ሰዎች ላይ ብቻ ትኩረታቸውን ያደረጉ ነው። አንደኛው በጌታቸው ረዳና በእነ አቶ ዘርዓይ እንዲሁም በዶክተር ደብረጽዮን ላይ ያሉ መረጃዎች ነው በብዛት እየወጡ ያሉትና ለምንድን ነው ይህን ማድረግ የፈለግከው? ምናልባት ከቅርብ ጊዜ ወዲህ እንደ አቶ ጌታቸው ረዳ ከቅርብ ጊዜ ወዲህ የሆኑትን ያለ ከተመለከትካቸው ምናልባት አማርኛ ቀላጥፎ መናገር ስለሚችሉ ሊሆን ይችላል፣ ምናልባት ወይም ሌላ ጉዳይም ሊሆን ይችላል። ብቻ ግን የቲፒኤልኤፍ የህወሀት ወይም ትንግ ዋና ቃል አቀባይ አፈቀላጤ ወደ መሆን ደረጃ ላይ የመጡበት ደረጃ እና የማህበረሰቡን አፖለቲካዊ አመለካከት በራሳቸው ሼፕ ወደ ማድረግ ደረጃ የመጡበት ነው። እኚህ ሰው ጀርባቸው ሲፈተሽ ምንድን ነው ነው? እኚህ ሰው ከዚህ ቀደም በተጨረበረ ፓስፖርት ነው እንደሚመላለሱ የምናውቀው። ይህንም መረጃ አውጥተናል። አሁንም ትክክለኛ ፓስፖርታቸው ለምሳሌ ያለፉት ሁለት ወራት በትክክለኛ ፓስፖርት ከአዲስ አበባ መቀሌ ሲመላለሱ በትክክለኛ ፓስፖርት ተጉዞ አቁ ይሄ ተጨባጭ ማስረጃ ያለው ነገር ነው። ሁለተኛ ነገር እዚህ ሲመጡ እዚህ ካሉ አክራሪ ብሔርተኞች ጋር እንደሚገናኙ ገምታለሁ። መጀመሪያም እነዛ ተገናኝተው ብቻ አይደለም ሸርና ሻጥር ሲሰሩ ነው የሚውሉት። ያ ብቻ አይደለም እንደገና መቀሌ ላይ ቁጭ ብለው እነዚህን እንደነ ጀዋር ያሉ እንደነ አስራት አሳለ የሚባሉ አሁን የሲዳማ ብሔርተኛ አክራሪ ብሔርተኞች ብለን ምናቸው እስር ቤት ያሉትን ጭምር በስልክ ይገናኛሉ፣ በአካል ይገናኛሉ፣ ገንዘብ ይመድባሉ። እንዲህ ያለ ተግባር ሲሆን ዋና አስተባባሪ ለምን ብለህ ብትል ቲፒኤልኤፍ የመጀመሪያ ዘ ኦልድ ጋርድ እሳቸው ብቻ ናቸው እንግዲህ ከፍተኛ ደረጃ ላይ የሚገኙ ታጋይ ያልሆኑ በዛሀየ ስዩም መስፍን ገብረ ደብረጽዮን ብለህ ብትላቸው እንደ ቀድሞ በተለያዩ ሀገሪቱ አካባቢ መጥተው እንደፈለጋቸው ተንቀሳቅሰው ነገሮችን የማስተባበር አቅሙም ተቀባይነቱም የላቸውም፣ ልምዱም ያላቸው አይመስለኝም። የቋንቋ ኮሚኒኬሽንን ቤሪየር አለ ብዙ ጊዜ ከግምት ማናስገባው ነገር በዚህ ረገድ ስናየው ተጌታቸው በሁሉም ነገር ከነሱ የተሻለ ነው እና በዛ ስራ ላይ ሲሰራ የነበረ ሰው ነው። ዋና አስተባባሪ የሆነ የመጣበት በተለይ ህወሀት ከዚህ ከወጣበት ጊዜ ጀምሮ እዚህ ቢመጣ የሚናገረው የለም፣ እዚህ መቶ ሲንቀሳቀስ የሚጠይቀው የለም፣ የሚጠረጥረው ሰው የለም። ዩዥዋሊ ግን ዋና አስተባባሪ ሆኖ ሲሰራ የነበረ በኢሜይል መልክ ልውጡ ላይም ከተመለከት ለምሳሌ ከሲዳማ ብሔርተኞች ጋር በቀጥታ ገንዘብ ድጋፍ እንደሚያደርግ በቅርቡ ባወጣው ጽሁፍ ላይ ደግሞ በቀጥታ ከሲዳማ እስር ቤት ካሉ የሲዳማ እጅቶ የሚባሉ ቡድን መሪዎች ጋር እንደሚገናኝ እንዲሁ እንደገና ደግሞ እዚህ ከነ ጃዋር መሐመድ ጋር በኢሜይል እየተለዋወጠ ያንን አይነት ሁከትና ብጥብጥ እንዲቀነባበር ያደረገ ነው። ሌላው እነ ዶክተር ደብረጽዮን ያው እንግዲህ የክልሉ ፕሬዚዳንት ናቸው። እሳቸው ደግሞ አሁን ቅድም ያልኩ ሚሴጅ አውቀው የሚሰሩ እንደሆነ ከዚያም አልፎ ደግሞ እስከ አሜሪካን ሀገር ድረስ ዘልቆ የውጭ ምንዛሬን ቆሞ የባንክ ስራን በህገወጥ የገንዘብ አዘዋዋሪ ድርጅት አቋቁሞ እንደሚሰሩ በግልጽ ያሳየንበት ነው። በተጨባጭ ማስረጃ የተደገፈ ነው። አሜሪካ ያሉ የህወሀት ደጋፊዎች ሳይቀሩ ይህን የህገወጥ የገንዘብ አዘዋዋሪ ድርጅት በበላይነት አቋቁሞ እና ሉላ ሰለሞን የሚመሩት ነው እና ኔትወርኩን ተመልከተው ከታች ጀምረህ እስከ አሜሪካ ድረስ ከታችኛው ታች ተርታ ካሉ አክቲቪቲዎች ጀምረህ እስከ ክልሉ ፕሬዚዳንት ድረስ በህገወጥ ተግባር የተሰማራ ነው። ይሄ የማፊያ ባህሪ ነው። ይሄ ዘራፊ ድርጅት ነው። ይሄ ዘራፊ ድርጅት እንደ ሀገር ሲያራምድ የነበረውን ነገር ከዚህ ተገፍቶ ሲሄድ መቀሌ ሲገባ ያንኑ ኔትወርክ እየዘረጋ ያንኑ ነገር እያስፋፋ በዛው ለመቀጠል ጥረት የሚያደርግበት ነው። በዚህ ሂደት ውስጥ ደግሞ የሀገርን ልዑልና የሀገርን ሰላም የህዝብን ደህንነት አደጋ ላይ ከመጣል ወደኋላ ማይል ነው። ያንን በተግባር እያየ ነው እና እነ ዘርዓይ አስገዶም ብላልኩ አሁኑ
እሱ ደግሞ ያው የነጌታቸው ቀደመን ያወጣነው እና አቶ ጌታቸው ረዳ ኢሜል ትክክል መሆኑን የሚያረጋግጥ ነው። ያ ማለት የጌታቸው ረዳ ኢሜል ሀክ በመደረጉ ምክንያት ቀድሞ አዲስ አበባ ላይና ደቡብ ላይ ሊያረጉት ያሰቡትን ነገር እንዲያዘገዩት መገደዳቸው ያዘገዩ ተገቢ እንደሆነ የሚለው ምላሽ ያገኘንበት። እንደገና አሁን ደግሞ ሰሞኑን የወጣ የዶክተር ደብረጽዮን ኢሜል ደግሞ በተመሳሳይ ያወጣነው ኢሜል ነገሩን እንደገጣው እንቅስቃሴያቸውን እንዲቆም እንዳደረገው ባይዛት ደግሞ አሁን ከተፈጠረው ሆኖ ካየነው እልቂትና ሁከት ሊሆን ኪችል ከነበረው አንጻር ስናይ በጣም ዝቅተኛ እንደነበረ በህወሓቱ ታቅዶ ሲሰራ ከነበረው አንጻር ስናይ በከፍተኛ ሁኔታ ያን ነገር መግታትና መቀነስ መቻላችንን የሚያረጋግጥ ነው። አሁን እንደ ሀገር እየተፈጠሩ ላሉ ብጥብጦች፣ ሁከቶች በጣም ብዙ ችግሮችን እያስተናገድን ነው እና የህወሓት ከፍተኛ አመራሮች ብቻ እጅ ነው ብዬን የማላስብም እና የሌሎች ጽንፈኛ ብሔርተኞች እንዲሁም የአክቲቪስቶች ሚና በጣም ድርሾ የጎላ ነው እና እንደውም ስዩም እነዚህ መረጃዎች ሲያወጣ ህወሓት በስልጣን ላይ በቆየበት ጊዜ በእሱ ላይ ለፈጸመው በደል እንደ በቀል ነው ብለው የቆሙ ሰዎች አሉ። አይ ሀገር ለማትረፍ ሀገር ለማዳን ነው እንደዚህ መረጃዎች በድፍረት እያወጣቸው ያሉ የሚሉ ሰዎች አሉና የት ነው ያንተ መረጃ የቆመው? ጽንፈኛ የሆነ ብሔርተኛ አመለካከት ያለህ በቂምና በጥላቻ ላይ የተመሰረተ እሳቤ የምታራምድ እስከሆነ ድረስ ህወሓት በእኔ ሊያደርገውን ነገር በማንም ላይ ሊያደርግ እንደሚችል እሱ ብቻ አይደለም፣ የአማራን ብሔርተኛ ቢሆን በተመሳሳይ መንገድ ሌላው ላይ ሊያደርግ እንደሚችል ሌላው ብቻ አይደለም፣ መለስ ዜናዊ ያደረገውን ነገር ጀዋር መሐመድ ነገ እንደሚደግሙ ለእኔ ጥርጥር የለውም፣ ለእኔ ልዩነት የለውም። ያ ዋናው ማሰብ ነው፣ አስተሳሰብ ነው። በሰው ህይወት ላይ ቁማር እየተጫወትክ ለመሄድ የምትንቀሳቀስ ከሆንክ ከህወሓት የባሰ ዴቪልሽ ልትሆን ትችላለህ። ለእኔ እሱ አይደለም። ለእኔ የሆነውም ሆኖ የተፈጠረውም ነገር ሆኖ የኔ የግል ጉዳይ ፐርሰናላይዝ አድርጌ አላየውም። እንደ ሀገር እየሄድንበት ያለው እንደ ማህበረሰብ እየሄድንበት ያለው መንገድ ምንድን ነው? ወዴት ነው የሚወስድን? ይሄ የት ሊያደርሰን ይችላል? ምን ሊያስከትል ይችላል? ኦኬ ብለን ነው የምንለው። የዚህ ነገሮች ጀዋር አዲስ አበባ ላይ ቤት የተከበበ ብለው በባዶ ሜዳ ሲጨፍርና ያጋች ታጋች ድራማ በራሱ ሲሰራ ከዛች ድራማ በስተጀርባ ህወሓት አለ ብዬ ስል በመጀመሪያ ውሸታም ልትለኝ ትችላለህ። መጀመሪያ የማይመስል ነገር ትችላለህ። መጀመሪያ ይሄ እንደው ስዩም ብቻውን ዝም ብሎ እንደው የሚያቀነቅነው ትላለህ። መጨረሻ ግን ስትገባ ውስጡ በእነሱ ታቅዶ በእነሱ ተቀነባብሮ በእነሱ መመሪያ ተሰጥቶ በእነሱ ግልባጭ ተደርጎለት የሚታዘዝ እንደሆነ ታየዋለህ። ሰው የሌሎች ሰዎች መረጃ ለምን አልወጣም ነው የእኔም ጥያቄ። አሁን የህወሓት ከፍተኛ አመራሮች ብቻ ነው የወጣው። ስሩ ያለው እዛ ነው እኮ ነው የምንገብተው። ይኸውልህ እዚህ ውስጥ ተባባሪ የሆኑ ሰዎች ማዕት ናቸው። እዚህ ውስጥ ተሳታፊ የሆኑ ሰዎች ማዕት ናቸው። እኔ ህወሓት ጋር አልነበረ የሚሄድኩ ጀዋር ጋር ነው መጀመሪያ የጀዋርን እንቅስቃሴ አካሄድ አይቼ ገምግሜ ነው ይቺ የቲፒኤልኤፍ እቅድ ናት፣ በቲፒኤልኤፎች ታስባ ተጠንስሳ የተሰራች ነው። ምክንያቱም እዚህ ሀገር የክፋቶች ሁሉ ጠንሳሽ ሆኖ እያገለገለ ያለው ህወሓት ስለሆነ ነው። ምክንያት ብለህ ካልከኝ ደግሞ በዚህ መልክ ካልሆነ በስተቀር እዚህ ሀገር ህልውናው ሊያከትም የሚችል ሁከት ብጥብጥ በማስነሳት ጥላቻና ቂም በመስበክ ካልሆነ በስተቀር እዚህ ሀገር ህልውናው ሊጠፋ የሚችል ቡድን ማን ነው ብለህ ካልከኝ የመጀመሪያው ህወሓት ነው። ከዛ በኋላ ሁለተኛ ቀራሪ የኦሮሞ አክራሪ። የእነሱ መረጃዎች ለምን አልወጡም ነው እኔም ጥያቄ። ጀዋር እዛ ጋር ሲንጫጫ እቺ ነገር የቲፒኤልኤፍ ቡድን ነች አልኩኝ። ሁለተኛ ምናልባት ሞሮፋስ እንትን ልበልህ እችላለሁ። ጌታቸው ረዳ ኢትዮጵያ ለውጭ ሀገሮች ለውጭ ሀገር ኩባንያው ተሸጣለች፣ ለሽያጭ የቀረበች አገር ነች ብሎ ሲለኝ ነገሩ እንዴት እንደመጣ ለነገር ስለፈለግኩ ነው። እንዴት ነኝ ብሎ ሲለው ይሄ ሰውዬ ዘራፊ እንደሆነ እናውቃለን። ኦኬ ይሄ ብቻ አይደለም፣ ፕራይም ሚኒስትር ኦፊስ እየሰራ ባለ እያለ በአንድ ስልክ በአመት 1.2 ሚሊዮን ብር ወጪ እንዳስወጣ የመንግስት የራሱ የመንግስት መስሪያ ቤት ራሱ ጽፎ ደብዳቤ አረጋግጧል። ይሄ ነገር ደብዳቤውን ሳይቀር አውጥቼዋለሁ። ስልክ ቁጥሩን የስልክ መስመሩን ቁጥር ራሱ ሳይቀር አውጥቼዋለሁ። ህዝብ አይቶታል። ይህን እዛ ገብታ እንዴ አንተ በአንድ ስልክ 1.2 ሚሊዮን ብር ወጪ ካወጣ ሀገር ብትመራ ኖሮ ሀገሪቱ ራቁቷን ትሸጣለህ ብዬ የጻፍኩት ይሄ መጀመሪያው ነገር ነው። እኔ በግል ያን የማድረግ አቅሙም የለኝም። አንተ ያልከው አንተ ያስቀመጥከው አንተ የተናገርከው ነገር ይኸው በማስረጃ የተደገፈ ነው። ይህን ማስረጃ ይዘን አወጣንልህ ብለው ሲሉኝ አመሰግናለሁ ብዬ ነው የማወጣው። ከዛ ውጭ ሄጄ ወይ ዶክተር አብይን ወይ ደግሞ የጀዋር መሐመድን ወይም ደግሞ ሌላ ሰው ኢሜል ሄደ ሀከር አድርግልኝ ብዬ የምጠይቅበት ለምን አላደረጋችሁም ብዬ መጠየቅም አልችልም።
ሰሞኑን በተለይ በኦሮሞ ስም ተደራጅተው የሚንቀሳቀሱ የፖለቲካ ፓርቲዎች ከህወሓት ጋር በተለየ መልኩ ሰፊ ቁርኝት ፈጥረው እየተንቀሳቀሱ ነው የሚገኙና እንደው ግንኙነታቸው እስከ ምን የዘለቀ ነው? እንዴት ገመገምከው? ምንድነው ያንተ እይታ? ቲፒኤልኤፍ አንድ ቤተሰብ ግንድ ናቸው። የትግራይ ህዝብ ጋራ ምናምን ነገር ይህ ማገናኘት ያንን ማውራት ሁሉ አያስፈልገው። ምክንያቱም ማህበረሰቡ ህዝቡም ይህ ነገር ደጋግመን ብለን ስላለ ያውቀዋል። እነዚህ የዘራፊ ቤተሰቦች ናቸው። አንድ ቦታ ተሰብስበው እየዘረፉ ነው ተስማምተው የሚኖሩት። ሌላ አካል ከገቡ መካፈል ላይ ጸብ ስለሚነሳ አያስገቡም። ስለዚህ ምንድን ነው የሚፈልጉት ከአንተ? አንተ ጋር ሲመጡ አንተ ጋር ስትመጣ ስለ አንተ ጥቅም አይደለም፣ ከአንተ ጋር አብሮን ለመኖር አይደለም። ስለ አንተ ጋር ሲመጡ አንተን መጠቀሚያ ለማድረግ ብቻ ነው የሚፈልጉ። በባህሪያቸው ያ ነው እና ኦፒዲዮ አዴፓን ደሄደን እንዴት እናቋቋሙ እናውቃለን። አዴፓን ማነው ብአዴንን ሲያቋቁሙ ማዕድን ለማባረር ነው። ኦህዴድን ሲያቋቁሙ ኦነግን ለማባረር ነው። ደሄደን እንደዛ ነው። ሶዴፓን ሲያቋቁሙ ኦብነግን ለማባረር ነው። እንደዛ ነው። የህዝብን ጥያቄ የሚያነሱትን የመብት ጥያቄ የሚያነሱትን ለማሳደድ ነው። እነሱን አስወጥተህ አገልጋይ ለማድረግ ነው። ኦኬ፣ አገልጋይ ለማድረግ ነው ሀሳባቸው። ከ2008 ጀምሮ የተካሄደው አመፅ ምንድን ነው? እሱ አገልጋይነታችሁ ለህወሓት ሳይሆን ለህዝብ ነው ማለት ነው። ያን ደግሞ ለማድረግ አስገድደን ያደረግናችሁ ነው። ህዝብ አስገድዶ በጀመር ኦዲፒን፣ ከዛ አዴፓን፣ ከዛ ደሄደንን እየተቀየረ መጣ። የህወሓት አገልጋይ መሆን ሲያቆሙ ህወሓት ጎማው እንደፈነዳ መኪና ዘጫል። አሁን ምን ሀሳብ አገጣጠባቸው? ህወሓት ተላላኪና አገልጋይ ከሌለው በስተቀር ጎማ የሌለው መኪና ነው፣ መንቀሳቀስ አይችልም። ስለዚህ ወደ ኢትዮጵያ ለመምጣት ተመልሶ ለመምጣት ምንድነው የሚፈልጉ? ጎማ ነው የሚፈልጉ። አንድ ጎማ እዚህ ወላይታ ላይ አለ፣ አንድ ጎማ ሲዳማ ላይ አለ፣ አንድ ጎማ ኦሮሚያ ላይ አለ፣ ሌላ ጎማ አፋር ወይ አማራ አካባቢ ደግሞ አይጠፋም። ጎማ ነው የሚፈልገው፣ መሽከርከሪያ፣ የሚጋልበው አገልጋይ፣ ተላላኪ፣ መገልገያ ነው የሚፈልገው። ስለዚህ እነዚህ የኦሮሞ ፓርቲ ቡድን በላቸው፣ ግለሰብ በላቸው፣ አክቲቪስት በላቸው ከህወሓት ጋር አብሮ እስከሰሩ ድረስ ከጎማ የዘለለ ሚና የላቸውም። ከአገልጋይነት ከተሸካሚነት የዘለለ ሚና የላቸውም። የሚዘርፈው ህወሓት ነው። ከዚህ በፊት ህወሓት በድሎናል ሲሉ የነበሩ ሰዎችም ናቸው አሁን ከእነሱ ጋር ለመስራት ወደፊት የመጡትና የሀሳብ አንድነት ሳይኖራቸው ነው ወደፊት እየመጡ ያሉት። የሀሳብ አንድነት ያላቸው የቱ ጋር መሰለ? አሁን ባሪያና አገልጋይ ሆነው በመስራት ላይ አይደለም። የሀሳብ አንድነታቸው የሚመሰረተው ኢትዮጵያን በመጥላት ነው። ኢትዮጵያን በመጥላት በለፈውም ይህን ጋር አማራን በመጥላት ላይ ነው። አማራን የሚጠሉት የኢትዮጵያ አብሮነትና አንድነት ተምሳሌት ያለው አማራ ክልል ስለሆነ አማራ የሚጠሉት ለዛ ነው ብያለሁ። የኢትዮጵያዊነት መገለጫም ስለሆነ ነው። አብሮነቱ እዛ ላይ ስላለ ነው። ታግሰን ተባብረን በአብሮነት እንኑር ብሎ ስለሚልህ ነው። ምክንያቱም እነሱ 150 ዓመት ወደኋላ ተመልሶ መኖር ነው የሚፈልጉት። 150 ዓመት ለመኖር ደግሞ ወደ ዘመነ መሳፍንት መመለሻ ዘመን ነው። ትናንት ላይ ተገሽሮ የቆሙ ሰዎች ናቸው። ወደፊት መሻገር ያቃታቸው ሰዎች ናቸው። ዛሬን እንኳን በአግባቡ እንኳን ነገን ወደፊት ማለም መተለም ቀርቶ ዛሬን እንኳን በአግባቡ መረዳት እና መገንዘብ የተሳናቸው ናቸው። እነዚህ ሰዎች ምንድን ናቸው? ትላንት ላይ ቆመው በትላንት እሳቤ ኢትዮጵያን አፍርሰው በጎጥና በሰፈር እየተሸናሸኑ እየተባሉ መኖር የሚፈልጉት ናቸው። እነዚህ ይሄ ነው አላማቸው። እነዛኞቹ ደግሞ ከማንም ጋር ቢሆን አንተ ከአልሸባብ ጋር ሲሰሩ የነበሩ ሰዎች እኮ ናቸው። ምን ይገርመሃል? ይሄ አልሸባብ የተባለ ራሳቸው አደራጅተው አስታጥቀው የፈጠሩ አሸባሪዎች እኮ ናቸው። ይህን በጣም ብዙ ጉዳይ አለው፣ ብዙ ሚስጥር አለው። አዘራረፋቸው፣ አደራረጋቸው፣ ነገሩ በሙሉ ስታቸው ዘይ ዶን ኬር፣ ስለምንም ነገር አያስቡም፣ አያሳስባቸውም። አላማ፣ ግብ፣ ራእይ፣ መርህ የሚባል ነገር የላቸው። ያላቸው ምንድን ነው? መዝረፍ እና መዝረፍ ነው። ለዛ ደግሞ ከማንም ጋር ትመሳጠራለህ፣ ከማንም ጋር ትወዳጃለህ። ቲፒኤልኤፍ ከማንም ጋር ይዋዳል፣ ከማንም ጋር ይጣመራል። ለምን? እስከተመቸው ድረስ፣ ለዚህ ነገር እስከተመቸው ድረስ። አንተም ያን መዝረፍና ያን ነገር ማስቀጠል እንደማትችል አወክለታ። ልክ እንደነዚህ እንደ 150 ዓመቶቹ ኢትዮጵያን አፍርሰ ወጣን ትፈልገው። ለዛ ነው ጠዋት ማታ ኢትዮጵያ ህልውና ትፈርሳለች፣ ትበታትናለች የሚሉት ለዛ ነው። ስለዚህ ኢትዮጵያን በማፍረስ ላይ ነው የጋራ ጥምረታቸው፣ ውህደታቸው።
ጥቅምት 11 ጉዳይ እናንሳና በጣም አሳዛኝ ታሪክ ሀገራችን ላይ ተፈጸመበት ነው። በኦሮሚያ ክልል፣ ባህራሪ ክልል፣ ድሬዳዋ ላይ ጠቅላይ ሚኒስትሩም ሰሞኑን የሰጡት መግለጫ አንተም ተመልክተዋል ብዬ አስባለሁና 87 የሚደርሱ ሰዎች ህይወታቸውን አጥተዋል፣ በርካቶች ተፈናቅለዋል፣ ብዙዎችም የአካል ጉዳት ሰለባ ሆነዋል። በሞትና በህይወት መካከልም ያሉ አሉ፣ እስካሁን የህክምና ድጋፍ እየተደረገላቸው ያሉና አንተ እንዴት መዘንከው? የጀዋር መረጃዎችንም ለማውጣት በተወሰነ መልኩ ሞክርሃል፣ ያደርጋቸው የነበሩ የመረጃ ልውውጦችንና እንዴት ያየኸው? እውነታው የት ጋር ነው ያለው? ይሄ ሰውዬ ይሄን ነገር ያደረገው እንግዲህ ይሄ ነገር ወለጋ ውስጥ አልተፈጸመም። ይሄ ነገር ሰሜን ሸዋ ኦሮሚያ ዞን አልተፈጸመም። ኦኬ፣ ይሄ ነገር ጅማ አልተፈጸመም። የተፈጸመው የተወሰኑ ቦታዎች ነው። 200 ምናምን ወረዳዎች ካሉበት ውስጥ 20 አይሆኑም ይሄ ነገር የተፈጸመባቸው። እነዚህ 20 ቦታዎች ውስጥ ደግሞ ይሄ ሰው የራሱ የሆነ ቅጥረኛ አለው። ውጭ የሄደ ብር እየለመነ እየመጣ የራሱን ቅጥረኞች አስቀምጦ በአንድ ስልክ እየቀሰቀሰ በአንድ ሚሴጅ እየቀሰቀሰ የሚያዛቸው የሚተኩሳቸው እንትን የሚሉ ሰዎች ናቸው። ኦኬ፣ እነዛ ቅጥረኞች ናቸው ሁከት እያስነሱ ብጥብጥ። እስኪ አንድ ቦታ አንድ እብድ ያስፈልጋል። እስኪ አንድ በርሜል ውሃን ለመበከል ትንሽ ጠብታ እንትን ነው የምታስፈልግ፣ ቀለም ነው የምታስፈልገው ለሕግዛት። እንደዛ እያደረገ በጣም በጥቂት ሰዎች ግን የተቀናጁ የተደራጁ ለዚህ ዓላማ ሆን ተብሎ ተመልምሎ የተቀናጁ ሰዎች የሚፈጽሙት ተግባር እንደሆነ ማወቅ፣ ያ እንደሆነ ካወቅን ራሳችን ለዛ ነገር ማዘጋጀ። ስለ እልቂት ያዘው ግደለው ፍለጠው የሚል ሰው በሽተኛ እንደሆነ አስበን ጤናማ እንዳልሆነ አስበን በጋራ ኖ ብለን ካልነው 20 ሰዎች በበጠበጡት ምክንያት ስንት ሚሊዮን ኦሮሞ ህዝብ እንደ አውሬ ተደርጎ የሚሳል ከሆነ ይሄ ስህተት ነው። ይሄ አያኖረንም። ይሄ ማንንም አይጠቅምንም። ስለዚህ ችግሩ ማን ነው? እነዚህ ሰዎች ጋር ነው ችግሩ። ማን ነው? እነዚህ ሰዎች በዚህ መልኩ አድርገው የሚያደራጁት ነው። እነዚህ የችግሩ መንስኤ ከለየን እነዛን ማግለል፣ መንግስት ላይ ግፊትና ጫና ማድረግ፣ እነዛን ሰዎች ይዞ ለህግ ጥያቄ እንዲያደርጋቸው መጠየቅ ተገቢ። የሙታን ፖለቲካ የጠራቸው የእልቂት መልእክተኞች ስትል አንድ ጽሁፍ ማወጣ ነበርና ምን ለማለት ነው? እነማንን ሲያዘ ነው? የሙታን ፖለቲካ ማለት ኔክሮፖለቲክስ ላይ የሆነ መንበብ የሚባል እንትናዊ ነው፣ ካሜሮናዊ ፈላስፋ ነው ይህን የሚለው። አሁን እስቲ ልብ አድርግ፣ እኔ እናንተ አሁን እዚህ ጋር እናወራለን። እዚህ ጋር ስናወራ በሀሳብ ነው የምናወራው። ኦኬ፣ ሌላ ምንም የተለየ ነገር የለንም። በሀሳብ ላይ ተመስተን እናወራለን። እኔ ስዩም አሁን ዛሬ ከአንተ ጋር ከጋሻው ጋር ቁጭ ብሎ ሲያወራ ያቀረበው ሀሳብ የተሳሳተ ከሆነ ያለ አማራጭ አንተ ደግሞ ሌላ የተሻለ ሀሳብ ማቅረብ ነው። እዛ ላይ ነው የምንስማማው። እዛ ላይ ነው ይሄ ሰውኛ ነው ይሄ ምክንያታዊ ፍጡር እንደመሆናችን መሰረት የምናደርገው መደበኛ ስራችን ነው። እኔ አንተን እዚህ ጋር ስላወራው ነገ እዛ ጋር ወጥቶ ስዩም ይሄን ብሏልና አንገቱ ይቆረጥ ብሎ የሚል ከሆነ ነው እዛ ጋር ኔክሮ የሚሆነው። ይሄ የሙታን ፖለቲካ ማለት ጸረና የጸረ ፖለቲካ ነው። እሱ እንዲህ ስላለ መገደል አለበት። ቤቴ ተከቧል፣ ውጡና ግደሉልኝ ነው የሆነውን አይተናል። 86 ሰው ነው እንዴት በአንድ ቀን በጣም በአሰቃቂ ሁኔታ ይሄ ሰውዬ በዛ መልኩ አመፅና ሁከት ባያስነሳ ኑሮ፣ መንገድ ባያዘጋ፣ መኪና ባያሰብር፣ የሰው ቤት ባያቃጥል ኖሮ ጀዋር የሚባልን ሰውዬ ማይፈልገዋልስ? ማንስ ይፈረዋልስ? ምንስ ማድረግ ይችላል? የሰውዬ አዩ የሰው ህይወትን እንደ ቁማር በመጫወት የሰው ህይወትን በመማገድ የተገኘ ስልጣን፣ የተገኘ አቅም፣ የተገኘ እውቅና ነው ዝኔክሮ ፖለቲክስ ዝኔክሮ ፓወር የሚባለው። ይሄ ሰው ሰው ካልገደለ ሰውን መስዋዕት ካላደረገ በስተቀር ስልጣኑም እውቅናውም ህልውና የለውም። እዛ ላይ የተመሰረተው ስለዚህ በዛ ነው የሚያስፈራራህ፣ በዛ ነው አጀንዳውን የሚያስፈጽመው፣ በዛ ነው ጥያቄውን የሚያነሳው፣ በዛ ነው አስገድዶህ የሚያስፈጽመው። ይህን አድርግልኝ፣ ይህን ካላደረግ እገላለሁ፣ ይህን ካላደረግ ሰው እገላለሁ ብልህ የምትልኩን አንተ እኮ ጤነኛ አይደለም፣ አንተ አሸባሪ ነህ። ቅድም እያለሁ ይህ ሽብር ነውና የሙታን ፖለቲክስ ማለት ስልጣንም የሚገኘው ሌላን ሰው በመግደል ነው፣ አንተ የምትኖረው ሌላን ሰው በመግደል ነው። ወይም ደግሞ ሌላ ሰው ይሄ ምንድን ነው? ወይም ደግሞ በአማርኛ የጸረ ፖለቲካ ልትሎች አለ። ጸረ ምሳሌ ልማት አለ፣ ጸረ ልማት አለ። ሰላም አለ፣ ጸረ ሰላም አለ። ሰላም የሚኖረው መቼ ነው? ጸረ ሰላሙ ሲጠፋ ነው። ጸረ ሰላሙ የሚኖረው መቼ ነው? ሰላሙን በማጥፋት ነው።
ሁለቱ አብሮ ይኖራሉ አይኖሩም? ጸረና ጸረ ሰላም አብሮ አይኖሩም? ጸረ ሰላምና ሰላም አብሮ አይኖሩም? እሺ፣ በመጠፋፋት ላይ ተመሰረተ አካሄድ ነው። ስለዚህ እኔ ስኖር ራሱ አንተ አጥፍቼ ነው ማለት ነው። ጸረ ሽብርና ቀይ ሽብር ይሄ ነበር፣ ነጭ ሽብርና ቀይ ሽብር ይሄን ነበረ። አሁን ደግሞ ሽብርና ጸረ ሽብር ይሄ ነው። አሁን ደግሞ እየመጣ ያለው የነጀዋር ፖለቲካ ይሄ ነው። አንተን በማጥፋት ላይ፣ አንተን ጨርሶ በማስወገድ ላይ የተመሰረተ ፖለቲካ። በግልጽም እኮ ሁለት መንግስት አለ እያሉ የሚናገሩ ሰዎች አሉ። ይሄ ራሱ ምን ያህል ቅቡል ነው? ሊሆንም አይችልም እንጂ ሲጀመር አንድ መንግስት ሊኖር የሚችለው ሁለት መንግስት አንድ ቦታ ላይ ስትራክቸራል ራሱ ሊሆንም የማይችል ነገር ነው። ጥያቄው አካሄዱን ተመልከት ነው። ጀዋር ብዙ በጣም ነው የምንቀራረብ የነበረው፣ በጣም ነው የምንነጋገረው። ከውጭ ሀገር ወደ ሀገር ውስጥም ሲመጣ በተለያዩ ምድሮች ተገናኝተ ተናግረናል። ይሄ ነገር ዲፊውዝ ማድረግ ካልቻልክ መጀመሪያ እኛን የሚበላ ይመስላል፣ ከዛ ግን አንተን ይበላል ብየዋሉ በተደጋጋሚ። ይሄ ነገር ነው አሁንም እየሆነ ያለው። አልሰማ ብሎ ነው የቀጠለው። በቀደም ፌስቡክ ላይ በግልጽ ነግረዋል። ይህን ስለሆነ የተናዱ አንተ ሁከት ብጥብጥ ካላስነሳ በስተቀር የሚፈራህም የሚፈልግህም ሰው የለህም። በሀሳብ ልዕድና ላይ የተመሰረተ ፖለቲካ የምታራምድ ሰው አይደለህም። ሀሳብህ ተፈትሾ ተገምግሞ ፕሮግራም ይዘህ የተለየ አይዲያ አፍልቀ ለህዝብ ለሀገር ይጠቅማል የምትለው ነገር የለህም። የአንተ ፓወር ሰዎችን እሳት ላይ መማገድ፣ ሰዎችን መስዋዕት በማድረግ ላይ የተመሰረተ ነው። ከዛ የዘለለ አይደለም ብዬ ስላልኩት ብሎ ካረገ ፌስ ላይ በዛው ተለያየን። ከዛ ውጭ ያው በሌላ በኩል የምከታተለው እንጂ በቀጥታ አንድ ጉዳይ ላንሳ። በተለይ ህወሓት ከሰሞኑ የአዲስ የተመደቡ የከፍተኛ ትምህርት ተቋማት ተማሪዎችን ወደ አማራ ክልል ያሉ ዩኒቨርሲቲዎች እንዳይገቡ በሚል ይፋዊ በሆነ መልኩ መግለጫ ሰጥተው ነበርና ክልከላውን ግን ተማሪዎቹ ቸል ብለው ወደ ዩኒቨርሲቲዎች ገብተዋል። እና አንዳንድ ሰዎች ሁለት ጉዳዮችን እያነሱ ነው። አንደኛ ቀደም ሲል አንተም ካነሳው ጋር ተያይዞ የህወሓት የፖለቲካ ሴራ ማለቂያ የለውም። ስለዚህ እነዚህ መግለጫውን ገፍተው ወደ ዩኒቨርሲቲ የገቡ ተማሪዎች ላይ ራሱ ህወሓት እርምጃ በመውሰድ ሌላ ግጭት ሊፈጥር ይችላል የሚል መላምቶች እየመጡ ነው። እና እንዴት አየ ሁለቱን ጉዳይ እንዴት ማስታረቅ ይቻላል? ህወሓት የሚፈልገው የትግራይ ህዝብ ተቀባል ልትበላ ነው፣ አማራ እንዲህ ነው፣ ትምክተኛ እንዲህ ነው እያለ እየሰደበ ቂምና በቀል እየሰበከ ህዝብን ከህዝብ ለማጣላት በዛም ጦርነት ለመቀስቀስ በዛም ህልውናውን ለማረጋገጥ እየታገለ ነው። ስንት ትግል እያደረገ ነው። እንዲሁ ሌላ በሌላ ምክንያት ቢቀለድ በፖለቲካ በብአዴን በሽማግሌ በምን ልትቀልድ ትችላለህ? እንዴት በልጆች ህይወት ትቀልዳለህ? እንዴት በጣም በትናንሽ ልጆች ህይወት ትቀልዳለህ? እንዴት በአዲስ ትውልድ ላይ ትቀልዳለህ? ሌላውን ነገር እኔ እናንተ አሁን እድሜያችን ሄዷል። እሺ አንተ ወጣት እንዴት በህፃናት ህይወት ውስጥ ይሄ ነገር ያድጋል? ቶታሊ ሪስፖንሲብል የሆነ ኃላፊነት የማይሰማው ቡድን ነውና ያንን ነገር ነው የሞከረው፣ ያንን ነገር ነው ያደረገው። እና በጣም ደስ ካለኝ ነገር ደግሞ ምንድን ነው ልጆቹ ይህን ነገር ድፌ አድርገው መሄዳቸው፣ ይህን ነገር ውድቅ አድርገው መሄዳቸው። እና ህወሓት ታግሎ ብሎ ሰርቶ እንትን ማለት ያቃተው ማስቀረት ማስወገድ ያቃተው ነገር ይሄ ነገር ነው። ግን አሁን ደግሞ እንዳልከው መስጋት መፍራት ደስ ላይ ስጋት ጫርክብኝ። ለምንድን ነው አስቤው አላቅም ነበር እንደዚህ ያደርጋል ብዬ፣ ግን ያደርጋል። በተደጋጋሚ እንዳየ ነው። በተደጋጋሚ መተማ ላይ ምን እንደሆነ እናውቃለን። ጎንደር ላይ ምን እንደተፈጠረ እናውቃለን። ቆቦ ላይ ምን እንደተፈጠረ እናውቃለን። እሴ ራሱ ገብቶ አቀነባብሮ የትግራይ ህዝብ ተወላጆች ላይ ጥቃት ፈጽሞ ከዛ በኋላ ተፈጸመባችሁ ብሎ ሲያለቀስ እናውቃለን። እና ያዞባ እንደሚያነባ እናውቃለን። ያለ ገር ያረግቻ የስ እንዲድ ግን እነዚህ በተወሰኑ ተላላኪዎች ሰዎች ሊፈጽሙ የሚችሉ ነገሮች ናቸው። ስንት ሺህ ተማሪ ባለበት ዩኒቨርሲቲ ውስጥ እንዴት ነገር ሊፈጠር ይችላል? ክፍተት እንዳይፈጠር ተከባብሮ ተማምኖ ተማሪዎች እርስ በርስ ተነጋግረው ዶርም ውስጥ እንዴት እንደምንኖር ሁላችንም በቃ ሄደንበታል፣ አልፈንበታል። አለ ያ ከሆነ እንዲህ ያለ ነገር እንዳይፈጠር ምንም አይነት ክፍተት አለመፍጠር፣ ምንም አይነት እድል አለመፍጠር ተማሪዎች እርስ በርስ ተከባብሮ መነጋገር ማውራት፣ ችግርም ሲፈጠር ደግሞ ወዲያው ምክንያቱን ለህዝብ ይፋ ማድረግ፣ ወዲያው በግልጽ መወያየትና ነገሮችን በቁጥር ስማዋል ተገቢ ይመስለኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ብዙ ነገሮችን ስፖርት ለማድረግ ብዙ ነገሮችን ስለእርሳችሁ ለማለት ብዙ ጥረሃል። የሰኔ 15 16 ይመስለኛል
16 ሰልፎችን በማስተባበር በኩል ስለርሳቸው ብዙ ህዝቡ አብሯቸው እንዲሰራ አብሯቸው እንዲቆም ብዙ ነገር በማለት ብዙ ነገር ብላል በያስባለሁና አሁን ግን ስለርሳቸው ምንም ማለት አቆማል ብዙ ነገር አትናገርም ብዙ ነገር አትልምና ምንድነው የተለየ ነገር አለ ነው ወይስ እርሳቸው አሁን ያሉት እርሳቸው የመሩበት ያለው መንገድ አልወደድከው? እኔ መርህ ነው በመርህ ነው መመራው እንጂ ያንድ ግለሰብ ደጋፊ ወይም ያንድ ሰው ተቃዋሚ ሆኜ ልወጣ አልችልም። እዚህ ዶክተር አብይ እንደመሪ ዳረግም ይችላልን ለሞሊ ሰጥ የሚገባውን ሁሉ ሰጠው ይችላል። የሚሰራውን ስራ አበረታታለሁ ደግፋለሁ። እሺ ሲያጠፋ ደግሞ ተሳስተሃል ብዬ ለማለት ወደ ኋላ አልልም። ይሄ እንደ አንድ ግለሰብ ነው ግን እንደ ስርዓት እንደ ሀገር ነው ምናስበው። እንደዛ ነው እኔ ነገሮችን ማየት የምፈልገው። ይሄ ሰውዬ በጥቅሉ አሁን ጠቅላይ ሚኒስትሩ ይሄደበት ያለው መንገድ ትክክል ነው አግባብ ነው ወይ? አዎ። ከዛ አንጻር ያሉ ክፍተቶች ምንድነው? መልካም ነገሮችን በደግማቸው ግብዝነት ይዘለለ ሌላ ፋይዳ የላቸው። ስጥቶችን ስነቀስ ክፍተቶችን ስታወጣ ይሄ ነው ብለህ ስትል ስታሳይ መንግስት ስራና አሰራሩ እንዲያሻሽል እድል ተሰጠዋል። አሁን ደግሞ እንደምትመለከተው ሁሉም ነገር ጨለምተኛ ሲሆን ጠቅላይ ሚኒስትሩም ከጀዋር አይሻልም ተብሎ ሲባል ሁሉም ነገር ድፍንፍን ሲደረግ ደግሞ ኖ ማ ምንድነው ብለህ በግልጽ የምታሳይበት ነገር ይኖራል። ይሄ እንዲህ ነው የሚያስበው ይሄ እንዲህ ነው የሚያደርገው ይሄ እንዲህ ነው ብለህ በግልጽ ማስቀመጥ ያስፈልጋልና ያን ሳድቅ እኔ ለጠቅላይ ሚኒስትሩ ሁለታም ለመዋል ወይም ሳጁ ደጋፊ ለመሆን ላለመሆን አይደለም። ይሄ መርህ ጉዳይ ነው። ይሄ አገርና ህዝብን አስቀድመ ከፊት በራስ ህሳቤ በራስ መርህ ከመጓዝ ነው። የኔ ሁሉ እንዳደረግ የምመራበት መርህ ምንድነው? እያንዳንዱ ሰው ልክ እንደኔ እኩል መብትና ነጻነት ይገባዋል የስለማምን ነው። በዚህ መርህ የምትሄድ ከሆነ እረፍት አይኖርህም፣ ጊዜ አይኖርም። ምክንያቱም እኩልነትን ጨርሶ ማሟላት አትችልም። እንደኛ ሀገር ደግሞ ያበደ ሁሉ እየመጣ እንደፈለገ ህወሀትን ባስወጣንበት መንገድ መጥቶ ሌላ ህወሀት መሆን የሚሞክርበት ሀገር ላይ ደግሞ በእርግጠኝነት ሰላም ይኖራል ብሎ ማሰብ ራሱ እንትን አይደለምና ይህ ነገር በጣም ይገርመኛል። በነገር ላይ የህወሀትን የበላይነት ባስወገድ ማግስት አብረን ስንሰራ አብረን ስንታገል የነበረን ሰዎች ሌላ ህወሀት አናታችን ላይ መጨፈር ሲፈልጉ ስታይ ዲስገስቲንግ በጣም ያሰለቻልና ኤኒዌይ ይህ ሁሉ የሚሆነው መሰመር ያለበት ይህ ሁሉ የሚሆነው ህዝብ እውነታውን ስላላወቀ ነው። ህዝብ መብትና ግዴታውን አውቁ በግልጽ መጠየቅ የሚችል ሲሆን ጠያቂ ማህበረሰብ ሲፈጠር መብቱን ማስደፍር ሲሆን ኦኬ የዜጎች መብት ይከበራል። እኔ ቤቴ መጥቶ አንድ ቀን ፖሊስ ሊያስረኝ አይችልም ወይም ደግሞ ማለት ሲያስረኝም ታፍኝ ምናምን ነው እንጂ የምወሰደው። ፖሊስ መጥቶ አያስፈራራኝም፣ እንደፈለገ አይገርፈኝም፣ እንደፈለገ መንገድ ላይ አያስቆም አይጠይቀኝም። ምክንያቱም መብቴን አስከብራለሁ። እኔ ያገኘሁትን መብት አንተ ይገባሃል ባይ ነኝ። እኔ ያለ ፍርሃት እንደምናገረው ሌላው ያለ ፍርሃት መናገር አለበት የሚል ነው። ስለዚህ ለእኔ የሚገባ ለእኔ ያለኝም መብት ሌላ ላካፍል ከሚል እሳቤ ነው የምመራውና በዛ አንጻር ብናየው ተሻለ። በቀላሉ በሚለቀቁ መረጃዎች እንደምታየው ሰሞኑን የጠፋውን የዜጎችን ህይወት ማየት ይቻላል። የወደመውን ንብረት፣ የተፈናቀሉ ዜጎችን፣ ብዙ ነገሮችን ማንሳት ይቻላል። እና ምንድን ነው የምታስተላልፈው መልእክት ለወጣቶች? እኔና ዳንኤል ብርሃኔ በስልክ እያወራን ፌስቡክ ላይ ለጻፍነው ነገር የሰው ህይወት መጥፋት የለበትም። ስለዚህ የሰው ህይወት እንድታጠፋ የሰው ህይወት ያን ነገር አላስፈላጊ ነገር እንድታደርግ የሚገፋፋ ሰው ካለ ያ ሰው ውሸታም ነው፣ ያ ሰው መጥፎ ሰው ነው፣ ያ ሰው ሌላ እንድታፍንለት የሚጠይቅ ያ ሰው ማፊያ ነው ማለት ይቻላል። በጉልበት ነገሮች ማስፈጸም የሚፈልግ ሰው ነው። የእኛ ጥያቄ ምንድን ነው? እኔና ጋሻው እዚህ ጋር ብንጨቃጨቅ ብናወራ በሀሳብ ነው። በሀሳብ ላይ ያለ ልዩነት በዛው ላይ ማብቃት አለበት። ከዛ አልፎ ወደ ጉልበት ወደ ሌላ አይነት አካሄድ ውስጥ ጥፋት ውስጥ መግባት የለበትም ማህበረሰቡ። እኔ የፈለገ ነገር ብትለኝ ወደ ሄጄ ከጀዋር ጋር ድብድብ አልገጥምም። ለምንድን ነው አንተ ሄደ ምትደባደቡ? እኔ ጀዋር መጥቶ ወይም ደግሞ ጠቅላይ ሚኒስትሩ መጥቶ መንገድ ዝጋ ቢልኝ አልዘጋም። እኔ ዘግቼ አላቅም መንገድ። ለምን ትዘጋለህ? አንተ ለምን ትሰማዋለህ? እሱ ቤቱ ቁጭ ብሎ አንተን ሲያዝህ አንተ ሄደ ወጥተህ ስትዘጋ እዛ ጋር መስዋዕት የምትሆኑበት ምክንያት ምንድን ነው? እያንዳንዱ ሰው ለራሱ ህይወት ዋጋ ይስጥ። እነዚህ ዝጋ ሲባል ተንደርድረው የሚወጡ ሰዎች ደግሞ በቀጥታ ላይክ የሆኑት ከሚያዛቸው ሰው ጋር ግንኙነት ያላቸው ሰዎች ናቸው። ስለዚህ ታዘው ተልከው እንደሚያደርጉት አውቀህ ራስን ህሉናን ታደግ። በኋላ ነገር ሲፈጠር በመጀመሪያ ተመልሰው ሮጦ የሚገቡት እነዛ ሰዎች ናቸው። የምትጎዳው አንተ ነህ። የሆነውን ደግሞ አይተናል። አብዛኛው ሰው የሞተው ኦሮሞ ብሔር ተወላጅ ነው። ማበቀሰቀሰው
ሌላ ኦሮሞ ጆዋር በቀሰቀሰው ማለት ነው። እና እንዲህ ያለ ነገር አስቀድም ይሄ ጥፋት ምንድን ነው? ሁሉም ሰው ኃላፊነት ይሰማው፣ ሁሉም ሰው ቆሞ ያስብና ከታዛዥነትና ከአገልጋይነት ወጥተን በራሳችን ህሊና መመራት መቻል አለብን ብዬ ነው። በጣም አመሰግናለሁ ስዩም ለነበረን ቆይታ። ክቡራን ተመልካቾቻችን ከጦማሪ ስዩም ተሾመ ጋር የነበረን ቆይታ ይህን ይመስላል። የተለያዩ ማህበራዊ ድረገጾች ላይ እየተባሉ እየተነገሩ እየተሰሙ ያሉ ጉዳዮችን መነሻ አድርገን ተመልካች ግልጽ ለማድረግ ነው። አብራችሁን ስለነበራችሁ በጣም አመሰግናለሁ። ዝግጅቱን ወደ እናንተ ማድረስ በኩል ጋሻው ፈንታሁን፣ በካሜራው በኩል ጌትነት ገድፈው ነበረ። በሌላ ዝግጅት በሌላ ወቅታዊ ጉዳይ እንገናኛለን። መልካም ጊዜ።